እግዚአብሔር ተመሰገነ ይሁን። ስንጨነቅ ያው በዛብል በተሰብ ነው ብዙ የሚባለው እንጂ እኔ አይል ጉባኤ ፊት መቆም ከደስታ ጋር ነውና እግዚአብሔር ተመሰገነ ይሁን። ብቻ ስጨነቅ ነበር እግዚአብሔር ከብዙ ጋር አመስግን ብሎኛል። ባለቤቴ ህዝቡና ልጆቹ ይዞ ወደ ሆስፒታል ሲወስዱ ዛሬ 15 ቀን እንደዚህው እግዚአብሔር ሰጠኝ ለብሽ አዋጅን አልሰማም በሽታስም አልሰማም ቢፈልጉ ይቅበሩኝ ከጠሉኝ ይቅበሩኝ ብዬ በጌታ ፊት ቆሜ ባንተና በእግዚአብሔር አላፈርኩም። አምልኮ መጣው አምልኬ ሚሳበላለሁ ብዬ ወደ ቤት ይዞ መጡና እንደገና ገስታውስ ወሰዱአሉ። ይሄ ነው አይኔ የሚፈልገው አልኩት። አሜን አሜን። ከብዙዋን ጋር አሁን ምዝጋና አለኝ። ይጀት መጣለው ስላልቻለኝ ነው እሱ ሲጠይቅ ልትመሰክሩ ስላል የዛሬ 15 ቀን ሌላው አላበዛም እሱም ስላል እንት ስላል እኔ ምንድነው ከራሴ ቃል ይውጣ ብዬ ነው ጌታ ቢት ከብዙዋ ጋር ብቻ የተጨነቁ ከእናንተ ከብዙዋን ጋር የማመሰግንበት ሰዓትና ቀን ስለሰጠኝ በአምላኬ በእግዚአብሔር ፊትና በነብዩ ፊት አምላኬን አከብራለሁ። አሁን እግዚአብሔር ከረዳኝ የታወጀ ሁሉ እሱ ቃል ካወጣ በኋላ ያኔት ላይ ዜሮ ሆኖ የሰመነው ሁሉ ዜሮ ሆኖ ያስለቀሰ ሁሉ ዜሮ ሆኖ ብርቱካን የመሰለችው አሜን። አይቻለሁ ካንሰር ነው የተባለው ምንድነው እስ ሱካር በቀር እኔ አልጠራም ስላልተባለ እግዚአብሔር ስሙ ይባረክ። እሷን ሳይሆን ስላስደነቀኝ እሷን ይዤ በፊታችሁ በእግዚአብሔር ፊት በነብዩ ፊት ቆማለሁ ግን ስላስቻለኝ ነው። ሃሌሉያ። ስለዚህ ነብይ እግዚአብሔር ይባርክ። መጀመሪያ በአምላኬ በዘመኔ አላፈርኩም። ቀጥሎ አንተ ሃሌሉያ አንተ ለቤተ ክርስቲያኑና ለነብዩ ጦስ ሆነሃል። ከዚህ ሄደህ ተብዬ ጦስ አልሆንኩም። ኢየሱስ ጌታ ነው። ለምድሩም ጦስ አልሆንኩም። ባንተ አላፍርም፣ በመንፈስ አላፍርም። እግዚአብሔር ይባርክ። ይያምን ያለናስቲ ባለቤቱ ከመታመሙ የተነሳ የዛሬ 15 ቀን በጭንቅ ውስጥ ያኔ ተኝታ ያለ ወደዚህ አመጡ። ስለጨነቃቸው እኔ ምሳሌ በላ ሲሄድ ሷን ገስታውስ አመጡ። በላዩ ላይ የታወጀ ካንሰር፣ እጢ፣ ስኳር፣ ደም ይሄን ሁሉ ካንዳን ሐዋርያው ጸለየ። እንደገና በተባለበት ሆስፒታል ሄዳ ቼክ ስታደር ምንም በሽታ ሸለ ዜሮ ሆነን ያለው ዜሮ ሆኗል። ስቀኝ ከፈጋን ዜሮ ሆኗል። ብርስቲ ዜሮ ሆኗል። በእናንተ ላይ ታወጀ የተኛው አዋጅ አገኛችሁ። አሜን። ታሪካችሁ ተቀየረ። አሜን። እሰይ። እንደዚህ አለኝ ይሄ ወንድም ልጅ መውለድ ፈልግ ነበር። ለሶስት አመት ያህል ልጅ መውለድ እየፈለኩኝ መውለድ አቃተኝ። በጣም ከበደኝ እና ወደዛ ቻችኛው ቸርች ላይ ያያለን ፎቶ ይዤ መጣው። የባለቤቴም ፎቶ ይዤ መጣውና የእግዚአብሔር ሰው ሐዋርያው እስራኤል ፍለፊት ፎቶዬን አሳየውት። እጁን ፎቶው ላይ ጫነና ትወልዳለች አለኝ። እንደተናገረው እንዳፉ ቃል ባለቤቴ ወልዳለች። እግዚአብሔር ልጅ አሳቀፎኛል ይላል። ለጌታ ክብር አምጡ። አባቴ እቺን ይታችን እንደዚህ ነው የምትለው የወላ ሶስት ነገር ነው። አንደኛ ለዚች ብላቲና ልጅ ሆነው ታላቅ ልጅ ሆነው፣ ሁለተኛ ደግሞ ለአባቴ፣ ሶስተኛ ለራሴ ያለች ነው። አንደኛ እቺ ልጅ 5 አመት እስከሚሆን አድረስ አትራመድም፣ ባላንስ አታረግም፣ መራመድ አትችልም። ተጨነኩኝ። ከዛ ገስታውስ እሷን ላጸልይ ገስታውስ መጣሁኝ። ገስታውስ በመጣሁበት እንዲያልከኝ አንቺ ኮችን ልጅ ያለሽ አባትሽ በ15 ቀን ይሞታል ብሎ ሰይጣን አዋጅ አውጇል። ግን አይሆንም አዋጁ ተሽሯል አልከኝ። አሜን አልኩኝ። የሚገርመው ነገር ይሄንን ከጸለኩ በኋላ በየተርኩኝ አባቴ ሚታመን መከረ። ከሚገርም ሁኔታ ተፈውሶ አባቴም አሁን ሰላም እየተራመደ ነው ይገኛው። እቺ ብላቲና ደግሞ አሁን 6 አመቷ ነው። አሁን ደግሞ በጤና እየተራመደች ነው ያለችው። እግዚአብሔር ድንቅና ታምራትን አድርጎልኛል ትላለች። ለጌታ ጉባኤ ጭብጨባ ልታ። በሚቀጥለው ደግሞ ለራሴ ይሆንልኝ እርጉዝ ነኝ። አሁን 6 ወር ከምናምን ነው የሚሆነኝ። 6 ወር ከሆነ በኋላ ጥላት ክፉ አዋጅ አወጀብኝ። ወድሽ ላይ ያለው ልጅ ልክትክል አይደለም ማስተረግ አለብሽ ብሎ አክሞች ክፉ አዋጅ አወጁብኝ። እዚህ ቤት መጣው ነብይ ግሩም ነበር ዛኔ እየጸለየ ነበረው። አነሰኝና ሆድሽ ላይ ያለው ልጅ አይሞትም በሰላም ተወልጃለሽ አለኝ። አመን ብዬ
አዋጅ አወጡበት ወደዛው ሆስፒታል እጄ ሲመረመር አውጪ ያሉት ደግሞ አሁን ሰላም ነው በሰላም ይወለዳል አሉኝ። ለጌታ ጭብጨባ ለታ ደስ ያለው ሰው እንደዚህ ነው የምትለው። ከልጅነቴ ጀምሮ የሚያመኝ የማህፀን በሽታ ነበረብኝ። ማህፀኔን ያመኛል፣ በዛ ላይ ደግሞ ያብጣል፣ በዛ ላይ ደግሞ ጉልበቴን ያመኛል። በዚህ ጉዳይ ተጨንቄ ገስታው ሳዋሪያው ጋር ገባው። ሐዋርያው ጸለየልኝ። ስወጣ ከልጅነቴ ጀምሮ ያመመኝ የነበረው የማህፀንና የጉልበት በሽታ ላንቴና ለመጨረሻ ከኔ ላይ ተነቀለ፣ ተፈውሻለሁ ትላለች። ክብር ለናዝሬቱ ኢየሱስ አምጡ ትላለች። እቺታችን ደግሞ እንደዚህ ነው የምትለው። ይሄ የተሸከምኩት ልጅ ቆንጂ ልጅ ምንም በማይታወቁ ኔታ ሽንት ሲሸና ያቋርጣል፣ በትክክል አይወጣም፣ ደም ያወጣበታል። ተሰቃዩ ሐኪም ቤት ሲሄድ ምንም መፍትሄ የለም አሉኝ። እዚህ መጣው ነቢ አባ ጸልይልኝ፣ ከዚህ ደቃ ጀምሮ ልጅ ተፈውሷል አልከኝ። አመን ብዬ ሄድኩኝ። ከዛ ደቃ ጀምሮ ልጅ ተፈውሶ አሁን በጤና እየሸና ነው ያለው። ምንም ደም የለም፣ ሰላም ሆኛለሁ፣ ጌታን አመስግኑ እያለች ነው። ሌላው ደግሞ ሰይጣን ይጫወትብኝ ነበረ፣ በጣም ይሰቃይ ነበረ። እዚህ ቤት ስመጣ ነቢ ግሩም ለአጋንንት እየጸለየ ነበረ። ሳላውቅ ወደኩኝ፣ ወደ ፊት አመጡኝና ነፃ ያወጣ ነበርና ከላይ ላይ መንፈስ አስጮሆ ወጣ። ጸጉረ ይራገፍ ነበረ፣ ሶስት ዓመት ለተከታታይ ይራገፋል። መላጣ ሆኖ ነበርና ለነቢ ግሩም ዘይት ቀብቶ ጸለይልኝ። ጸጉሬ ይሄ ልጅ ከወለድኩ ጀምሮ ነው፣ በፊት ምንም ሰላም ነበር ጸጉሬና፣ ከዛን እሱን ከወለድኩ ጀምሮ ይመለጣል። አሁን 3 ወር 4 ወር ከቆየ በኋላ እየተመለሰ ይመለጣል፣ መላጣ ይሆናል። ድንገት ስነቃ ነው ማየው፣ ጠዋት ሳየው እንዲህ እዚህ ጋር በቃ ኖርማል መላጣ። ከዛ ጸጉር ቤት ራሱ ሄጄ ልሰራ ስል ሴቶች እያዩ ይደነግጣሉ። ምን ሆኖ ነው ጸጉርሽ? ኧረ በስመ አብ ሲያስፈራ ይሉኛል። ከዛ በቃ ጸጉር ቤትም ብዙ አልሄድም፣ እንዲህ ሸፍነዋለሁ፣ ባለው ጸጉር ማለት ነው። እንዲህ ወደዚህና ወደዚህ እየሸፈንኩ በጣም አሰቃየኝ። ምንም አላቃ ካራስ ይሄ ልጅ ከወለድኩ ጀምሮ ነው ይሄ ታምር የሚሆነው። እና ክብር ሁሉ ለገናናው ስም ይሁን። ኢየሱስ ጌታ ነው። በእውነት ነቢያትን አትንቀፉ። እግዚአብሔር ለደካሞች ለተቸገሩት ቀብቶ ባስነሳቸው ነቢያት ላይ ምላሳችሁን አታርዝሙ። በእውነት እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ስሙ ይባረክ። ይኸው ቆንጆ ሆኜ ጸጉሬ አድጎ እኩል ሆኖ ይኸው በእናንተ ፊት ልመሰክር በቅቻለሁ። ልጄ ደግሞ ቆሰለ። አጋጣሚ ያጎቴ ሚስት ታማ ሆስፒታል ሪፈራል ነበርኩና ከዛ እንትን ደወሉና ልጁ ህፃኑ ሲስተር ደወለችና ህፃኑ እኮ ቆሰለ፣ በድንገት ቆሰለ አለችኝ። እንዴ እንዴት? ምን ሆኖ አልኩ። ምን ሆኖ ስል እኔ እንጃ አሳክኮት ቆሰለ አለችኝ። እማ ተቃጠልኩ ነው የሚለውን እናቴን ነው እማ የሚለው፣ እኔም በስሜ ነው የሚጠራኝና እማ ተቃጠልኩ ይላል። በእውነት ሁለት እጁን እንዲህ ይዤ ነው ማድረው፣ ማታ ማታ ማለት ነው። ካሳክከው በኋላ ይጮሃል፣ ያለቅሳል። ሽንቱ ኦልሬዲ ሽንቱ እንኳን መቆጣጠር እንዲህ እንትን ይላል፣ ይቆራረጣል። በስርዓት መሽናት አልቻለም። ሐኪም ቤት ወሰርኩ። ሐኪሙ አይቶ ደነገጠ። ምን አርገሽ ነው? እንዴት ሆኖ ነው እንዲህ ሊሆን የቻለው? ምን ሆኖ ነው አለኝ። እኔም አላቅም በድንገት ነው አልኩና እግዚአብሔር ያለ ጠባሳ ልጄን ፈወሰው። አመስግኑት በልልታ በጭብጨባ ጌታ። እንደዚህ ነው የምትለው እህታችን። አክስቴ በተከታታይ ወንድ ፍለጋ 6 ሴቶችን ወለደች። ይህን በወለደች ጊዜ በጉባኤ መካከል እኔ ተገኘው። ሐዋርያው እንደዚህ ያለ ታችኛው በዳቶ ይያለን፣ እስኪ ለቤተሰብ ወክሎ ለህፃን መውለድ ለሚፈልገው ወደፊት ውጡ አለ። አምኜ ወጣው። የምትፈልጉትን ቁጥር እና የምትፈልጉትን ጾታ አለ። 6 ሴት ወልዳለች። ቃል ወጣ በአመቱ ወንድ፣ አሁንም በአመቱ ወንድ አለ። የሚገርመው ነገር ቃል እንደወጣ እላዩ ላይ 7 እና 8 ቁጥር ወንድ ሆነ። እሱ ብቻ አይደለም፣ ለአምስት ዓመት ሙሉ አፏ የማይናገር ህፃን ነበረች። ሐዋርያው እንደዚህ አለ፣ እቺ ብላቴና አፏ ይከፈታል አለ።
ከአምስት አመት በኋላ ሐዋርያው ቃል ሲያወጣ ወዲያው ልጅቷ አፏ ተፈቶ መናገር ጀመረች። አረ ለናዝሬቱ ኢየሱስ ክብር አምጡ። ከዛ በቅርቡ ደግሞ በእናቴ ላይ የአስር ሺህ ብር አዋጅ ወጣ፣ ከብት ገባ ተብሎ። ከዛ መጣውኝና ሐዋርያው እንደዚህ አለ፣ ተሰርዟል አለ። ልክ 10 ሺህ ብር የጠየቁ ሰዎች ብር አንፈልግም አንቺ በሰላም ሂጂ አሉ። በቤታችን ላይ ካንተ አፍ ቃል ሲወጣ ተአምር የሆነ ነው ትላለች። ክብር ለናዝሬቱ ኢየሱስ አምጡ።